ከሰሞኑ ከኤርትራ እስከ ሱዳን፣ ከሶማሊያ እስከ ጅቡቲ እና ግብጽ በኢትዮጵያ ላይ ያነጣጠረውና በኢትዮጵያ ታሪክ የጠላቶች እየተዘወረ ያለው ጂኦፖለቲካዊ ሴራ ቀጠናውን ወዳልተፈለገ ወታደራዊ ግጭት ውስጥ እንዲገባ እያስገደደው ይገኛል። ይህ በኢትዮጵያ ታሪካዊ ጠላቶች ታቅዶ በተለይ በሶማሊያና በአስመራ መንግስት ፊት አውራሪነት እየተመራ ኢትዮጵያን ከከበባ ውስጥ አስገብቶ ለማስጨነቅ ያለመ እንቅስቃሴ አሁን ላይ ኢትዮጵያ የኃይል አማራጮች እንድትወስድ እያስገደደ ይገኛል። በዛሬው ፕሮግራማችን በኢትዮጵያ ላይ ስላነጣጠረው ኢትዮጵያን ከቦ የመውጋት የግብጽ ሴራ ባጭሩ እናስቃኛችሁ ወደናል። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር ጁላይ 24 ቀን 2024 ዓ.ም የኢትዮጵያ አየር መንገድ ባወጣው መግለጫ ከኤርትራ ሲቪል አቪዬሽን ባለስልጣን በኩል ደብዳቤ እንደተጻፈለት ገለጸ። በዚህ ደብዳቤ መሰረትም ከመስከረም 30 በኋላ አየር መንገዱ ወደ አስመራ የሚያደርገውን በረራ እንደሚያቆም አስታወቀ። በወቅቱ ከፍተኛ መነጋገሪያ የሆነውን ይህ አጋጣሚ የኢትዮጵያ አየር መንገድ በጉዳዩ ላይ ከኤርትራ ሲቪል አቪዬሽን ባለስልጣናትና ከሚመለከታቸው አካላት ጋር ተከታታይ ንግግር እንደሚያደርግ፣ በጉዳዩ ላይ መፍትሄ እንደሚፈልግ አስታውቆ ነበር። ይሁን እንጂ ይህ ከሆነ ከአንድ ወር በኋላ የኢትዮጵያ አየር መንገድ ባወጣው መግለጫ ወደ አስመራ በረራ ለመቀጠል ከማይችልበት ደረጃ መድረሱን በይፋ አስታወቀ። የኢትዮጵያ አየር መንገድ ወደ አስመራ መብረሩን ማቋረጡ እጅግ ያልተጠበቀ ብቻ ሳይሆን በቀጠናው ያለው ፖለቲካዊ አሰላለፍ እየተቀየረ መምጣቱን አመላካች ነበር። የኢትዮጵያ አየር መንገድ ወደ አስመራ በረራ ማቋረጡን ከማወጁ አንድ ቀን ቀደም ብሎ ሱዳን ከኢትዮጵያ ጋር የምትዋሰንበትን የገላባት ድንበር መተላለፊያ መዝጋቷን አስታውቀ ነበር። ከገዳሪፍ ግዛት ባለስልጣናት ወደ ኢትዮጵያ ድንበር መተላለፊያ የሆነውን የገላባት ኬላ የዘጉት ሱዳን አዋሳኝ በሆኑ የአማራ ክልል አካባቢዎች በታጣቂዎችና በመንግስት የጸጥታ ኃይሎች መካከል ግጭት በመስፋፋቱ መሆኑን የሱዳን የዜና ምንጮች እንደ ምክንያት በማቅረብ በጉዳዩ ላይ ዘገባ ሰሩ። ይህ ደግሞ ኢትዮጵያ ከአየር በረራ ጋር በተያያዘ በኤርትራ አቅጣጫ ብቻ ሳይሆን በሱዳን በኩልም ከባድ ፈተና እየገጠማት መሆኑ አመላካች ነበር። በኢትዮ ሱዳን ድንበር በኩል ያለው ሁኔታ ላይ አዳዲስ ለውጦች መታየት መጀመሩ በተገለጸለት የግብጽ ባለስልጣናት ኢትዮጵያን የተመለከተ ክስ ለተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ማስገባታቸው ሌላው አስገራሚ አጀንዳ ሆነ። በግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ተፈርሞ ለጸጥታ ጥበቃ ምክር ቤት የገባው ደብዳቤ ኢትዮጵያ በተናጠል አምስተኛ ዙር የታላቁ ህዳሴን ግድብ ውሃ ሙሌት አከናወነች የሚል ስሞታ ነበር። ግብጽ ከኢትዮጵያ ጋር በአባይ ተፋሰስ ዙሪያ ከስምምነት ለመድረስ ለ13 ዓመታት በትዕግስት ስትደራደር እንደቆየች የሚጠቅስ የግብጽ ደብዳቤ ኢትዮጵያ ግን ለዚህ ፍቃደኛ አይደለችም የሚል አይን ያወጣ የክህደት ዶሴ ይዛ ቀረበች። በዚህ ሳያበቃ ግብጽ በአባይ ተፋሰስ ላይ የህዝቦቿ መብትና ጥቅሞች ለማስጠበቅ ማንኛውንም እርምጃ ለመውሰድ ተዘጋጅታለች ስትል እብሪት የተሞላበት ሀሳቧን ገለጸ። የጸጥታ ጥበቃ ምክር ቤት ተገቢውን እርምጃ ካልወሰደ በኢትዮጵያ ላይ አስፈላጊውን ህጋዊ እርምጃ ለመውሰድ እገደዳሉ ስትል ቅዠቷን ተናገረች። ግብጽ ለተመድ ጸጥታ ጥበቃ ምክር ቤት ያስገባችው ደብዳቤ በቀጥታ ኢትዮጵያ የሚመለከት ነበር። ግብጽ የጻፈችው ይህ ደብዳቤ ቀለሙ ሳይደርቅ ከሶማሊያ ጋር የፈጸመችውን ያልተቀደሰ ጋብቻ ተከትሎ በፈጠረችው ስምምነት 10,000 ሰላም አስከባሪ ጦር በሶማሊያ ለማስፈር እንቅስቃሴ መጀመሯን አስታወቀች። ግብጽ በመጪው ጥር ኢትዮጵያ የምትገኝበት የአፍሪካ ህብረት ሰላም አስከባሪ ኃይል በአዲስ ሲተካ ጦሯን ወደ ሶማሊያ ለማስገባት ተዘጋጅቻሉ ስትል ባስታወቀችበት ከአንድ ሳምንት ቀደም ብሎ የግብጽ ጦር አውሮፕላኖች ወደ ሞቃዲሾ መሳሪያ ማጓጓዝ መጀመራቸው ይፋ ሆነ። ወደ 300 ልዩ ኮማንዶ ወታደሮችም ወደ ሞቃዲሾ ልካለች የሚሉ ዘገባዎች ወጡ። ይህን ተከትሎ የግብጽ ባለስልጣናት እንዳሉት የግብጽ ወታደራዊ እንቅስቃሴ በኢትዮጵያ ላይ ወታደራዊና ጂኦፖለቲካዊ ጫና ለማሳደር ያለመ ነው ሲሉ በአደባባይ ተናገሩ። ግብጽ ለ20 ዓመታት የምስራቅ አፍሪካ ሀገሮች በኢጋድና በአፍሪካ ህብረት ጥላ ስር በሶማሊያ ሰላም ለማስከበርና ጠንካራ መንግስት ለመመስረት ጦር በማዝመት እንደ አልሸባብ ያሉ ሽብር ቡድኖችን ሲዋጉ የኖሩትን ሀገራት ዞር ብላ አይታ የማታውቅ ሀገር አሁን ላይ የሶማሊያ ሰላም አስከባሪ ሆና መምጣቷ ብዙዎችን አስገረመ። የወቅቱን ኢትዮጵያን የከበበውን የአፍሪካን ቀንድ ተለዋዋጭ ሁኔታ የበለጠ ያጦዘውና ያወሳሰበው ደግሞ የጅቡቲ ገላጋይ መስሎ መቅረብ ጉዳይ ነው። ጅቡቲ ከሰሞኑ ለኢትዮጵያ አማራጭ ወደብ የማቅረቧን ነገር ኢትዮጵያ ሀሳቡ እንዳልተቀበለችው መግለጿ ጡዘቱ ባየለው የምስራቅ አፍሪካ ቀውስ ላይ በአስታራቂ ሀሳብ ማቅረብ ስም ቤንዚን ማርከፍከፍ መጀመሯን ነገሩ አስገራሚ ያደርገዋል። ጅቡቲ የታጁራ ወደብን ኢትዮጵያ ከፈለገች ወስዳ እንድትጠቀምበት ፈቅዳ እንደነበር የሀገሪቱ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ለአሜሪካ ድምጽ መናገራቸው ትልቅ ትኩረት ስቦ ነበር። ሰውየው ለኢትዮጵያ ድንበር በመቶ ኪሎ ሜትር ርቀት ላይ የሚገኘው የታጁራን ወደብ ለኢትዮጵያ ለመስጠት ፈቃደኛ ብንሆንም ኢትዮጵያ ግን አልተቀበለችም ሲሉ መሰሪ ሀሳባቸውን ተናግረዋል። ሰውየው ሀገራቸው ጅቡቲ ሶማሊያና ኢትዮጵያን ለማስታረቅ ብዙ ርቀት እንደሄደች ለማሳየት የሰጡት መግለጫ በሌላ በኩል ኢትዮጵያ ለሰላም ሀሳቦች ፍላጎት የላትም የሚል ዓለም አቀፍ ግምት እንዲፈጥር የሚጋብዝ መሰሪ መልእክት የያዘ መሆኑን በግልጽ የሚታይ ነው። ሶማሊያ ሉዓላዊ ግዛቴ ናት ከምትላት ከሶማሊላንድ ካልሆነ በስተቀር ወደብ ለማግኘት ኢትዮጵያ አትፈልግም የሚል ገጽታ እንዲሰጣት የሰውየው መግለጫ በር ከፋች ነው። ለዚህ ደግሞ ኢትዮጵያ የባህር ኃይል ታጁራ ወደብ እንድታሰፍር ጅቡቲ ትፈቅዳለች
ተብለው ሲጠየቁ በፍጹም አይሆንም የሚል መልስ የሰጡ ሲሆን ጉዳዩን በቅርበት የሚከታተሉ ሰዎች እንዳሉት ሀሳቡ ለሶማሊያ ዲፕሎማሲያዊ ድጋፍ ለማድረግ የቀረበ እንጂ ለኢትዮጵያ በማሰብ የተነገረ አይደለም ብለዋል። ጅቡቲ ወደ 10 የሚሆኑ ከቀጠናው ውጪ የሆኑ ሀያላን ሀገሮች መጥተው የጦር ሰፈር እንዲገነቡና ጦር እንዲያሰፍሩ በዚህም የተነሳ በአፍሪካ ቀንድ አላስፈላጊ ጂኦፖለቲካዊ ውጥረትና ሽኩቻ እንዲፈጠር የፈቀደች ሀገር የቅርብ ጎረቤቷ ኢትዮጵያ የባህር ኃይል ማቋቋም የባህር በር እንድታገኝ እንደማትፈልግ መናገሯ ጅቡቲ በኢትዮጵያ ታሪካዊ ጠላቶች እንደምትዘወር ማረጋገጫ ነው። ጅቡቲ ኢትዮጵያ የታጁራ ወደብ እንድትጠቀም መጋበዟና የኢትዮጵያ ግብዣውን እምቢ ማለቷ እንደ አዲስ ዜና መዘገቡ ጅቡቲ የኢትዮጵያና ሶማሊያ ውጥረትን ለመሸምገል ካላት ፍላጎት የመነጨ ሳይሆን ኢትዮጵያ አዲስ ወደብ ካገኘች ጥላኝ ትሄዳለች በሚል ኢትዮጵያን እቅድ ለማክሸፍ የታቀደ ሴራ መሆኑን በግልጽ ይታያል። ከኢትዮጵያ አየር መንገድ የአስመራ በረራ መቋረጥ እስከ ኢትዮጵያ ሱዳን ድንበር መዘጋት፣ ከጅቡቲ አስታራቂ መስሎ የወደብ አማራጭ ማቅረብ እስከ ግብጽ በሶማሊያ ሰላም አስከባሪ ኃይል ማስፈር አጀንዳ ድረስ ኢትዮጵያን ማዕከል ያደረጉ የሰሞነኛ ቀጠናዊ ደባ በፍጥነት እየተቀያየረ ኢትዮጵያን የማስጨነቅ ጥረቱ ቀጥሏል። ለተባበሩት መንግስታት የተላከው የግብጽ ክስ ደብዳቤ የምስራቅ አፍሪካ ቀውስን የበለጠ የሚያባብስ የተበታተነ የሚመስል ነገር ግን የተቀናጀ የፖለቲካ ሴራ አካል መሆኑ አሁን ላይ ለማንኛውም ሰው ግልጽ እየሆነ መጥቷል። ኢትዮጵያና ሶማሊያ የገቡበት ዲፕሎማሲያዊ ፍጥጫ ተገን በማድረግ በኢትዮጵያ ዙሪያ እየተካሄደ ያለው ግዙፍ የጂኦፖለቲካ ደባ አካል መሆኑም ያመላክታል። የውሃ ተመራማሪ የሆኑት አቶ ፈቂ አህመድ ነጋሽ ግብጾቹ ከሰሞኑ በኢትዮጵያ ላይ ጫና ለማሳደር ላይታች የሚሉት በአሜሪካ ሊፈጠር የሚችለውን የፖለቲካ ለውጥ ታሳቢ በማድረግ እንደሆነ ይናገራሉ። ከዚህ ቀደምም ለሁለት ጊዜ ያህል የጸጥታው ምክር ቤት እንዲመለከተው ግብጾች የታላቁ ህዳሴ ግድብ ጉዳይን በተመለከተ ክስ ይዘው መሄዳቸውን የሚጠቅሱት አቶ ፈቂ መሐመድ፣ ይሁን እንጂ የጸጥታው ጥበቃ ምክር ቤት ጉዳዩ ይመለከተኝም የአፍሪካ ህብረት ይመለከተዋል ብሎ እንደመለሰው ያስታውሳል። የአሁኑ ክስም ግብጾቹ ለተመድ ምክር ቤት ያስገቡት ከዚህ የተለየ ውጤት ይኖረዋል ብለው እንዳልሆነ የሚገምቱት ተመራማሪው ኢትዮጵያ ግድቡን ውሃ በሞላች ወይም ለየት ያለ እንቅስቃሴ ባደረገች ቁጥር ግብጾች ዓለም አቀፍ ግርግር መፍጠራቸው የተለመደ እንደሆነ ተናግረዋል። ግብጽ የአሁኑን ክስ ማስተጋባት የፈለገችው ሁለት ወራት በቀረው በአሜሪካ ምርጫ የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ሊመረጡ ይችላሉ ብለው በማሰብ ሊሆን እንደሚችል ግምታቸውን ጠቁመዋል። የቀድሞ ዲፕሎማት የውጭ ግንኙነትና የፖለቲካ ሳይንስ ባለሙያው ብሩክ ኃይሉ በበኩላቸው ኢትዮጵያ በቀጠናው ስታበረክት የቆየችው ሰላምና መረጋጋት የመፍጠር ሚና በተለይም በሶማሊያ የነበራት የሰላም ማስከበር ጥረትና የዋለችው ውለታ መዘንጋቱን ይናገራሉ። ኢትዮጵያ የቀጠናው ሀገሮች ከቀውስ እንዲወጡ ብዙ ዋጋ መክፈሏን በቁጭት ያስረዳሉ። የሶማሊያ መንግስት ይህን ውለታ ዘንግቶ የኢትዮጵያ ሰራዊትን በግብጽ ለመተካት መንቀሳቀሱ የኢትዮጵያን ጥቅም የሚጎዳ ነው ያሉት ብሩክ ኃይሉ ከ17 ዓመታት በላይ መስዋዕትነት የከፈለው የኢትዮጵያ ሰራዊት በግብጽ ሰራዊት ለመተካት መንቀሳቀሳቸው ከበስተጀርባው ብዙ ዓላማ አለው ሲሉ ጉዳዩ እጅግ አደገኛ ነው ሲሉ ተናግረዋል። ከሰሞኑ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ በይፋ በሰጡት መግለጫ የግብጽ እንቅስቃሴ የኢትዮጵያን ጥቅም እንደሚጋፋ በይፋ ተናግረዋል። እሳቸው የሚመሩት የውጭ ጉዳይ መስሪያ ቤትም ቀደም ብሎ በዚህ ጉዳይ ጠንከር ያለ መግለጫ ማውጣቱ ይዘነጋል። ይሁን እንጂ ከመግለጫው በበለጠ ኢትዮጵያ በዙሪያ ለሚካሄዱ ስብስብ ብዙ አካላትና አገሮች እጃቸው የተነከረበት የጂኦፖለቲካ ደባ ተመጣጣኝ ምላሽ መስጠት እንደሚኖርባት በርካቶች እያሰቡ ነው። አሁን ላይ የኢትዮጵያ ጠላቶች ከሶማሊያ እስከ ግብጽ፣ ከሱዳን እስከ ኤርትራና ጅቡቲ ድረስ ያሉ ኃይሎች የተበታተነ ቢመስልም አንድና ወጥና አንድ ኃይል እየመራው ያለ ዘመቻ በመሆኑ የኢትዮጵያ መንግስት ሳይዘናጋ የውስጥ ችግሩን በሰላም በመፍታት ትኩረቱን በአፍሪካ ቀንድ ላይ ማድረግ አለበት ሲሉ ብዙዎች ይመክራሉ። የዛሬ ወቅታዊ መረጃችን ይህን ይመስላል። ስለጊዜያችሁ በማመስገን እንሰናበታችኋለን። ሰላም ቆዩ።